የአምላካችን የእግዚአብሔር ስም ብሩክ ይሁን። የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። መቃ ዋቀዮን ነጋስን ጋባናተን ጀልቶ ፈያ ቄሰኔ ቀዋቀዮ አይብፈሙ። ዛሬ የእግዚአብሔርን ቃል የምንከፋፈልበት ሰዓት ነው። አረዱቢ ዋቀዮ ከኖልበችኔኒ እርማን ኖዳ ጸልየን ወደ ቃሉ እንሄዳለን። ከረኔቱ ገራ ዱቢ ዋቀዮ አደምና እንቀረና የሰማይ ምድር ጌታ አባቶ ተባረክ። አሜን። ወፍታ ዋቃብ ለፋውል ፊኒሲ ፋተው አሜን። ጅራታ ወንድ ማለ እንደሱ ሲያገለቱ አሜን። አባታችን አምላካችን ስንጠራ አድራሻችን ክብር ሁሉ በሰማይ በምድር ላንተ ይሁን። አሜን። በዚህ ሰዓት ሰከንድ ደቂቃ ውስጥ ልትናገረን የፈለግ በክርስቶስ ኢየሱስም ቃልን ተናገረን። አሜን። የጽድቅ ቃል ይለቀቅ። በኢየሱስ ክርስቶስም ሰምተን በሕይወት የምንኖርበትን ቃል ከሰማይ ይለቀቅ። አሜን። ዳገኘ ድቤ አከ ድቤ ከተከ ዱጋ ከተከ ጅራኑፍ ድቤን ከዋቀራ ገኑ ፈዲፈው። አሜን። ኑት ድበጡ እርጋን ሰይጣና መጫፉራማን መቃ ኢየሱስ ይናርኩታ። አሜን። የሰይጣን አሰራር ስራ ሁሉ የፈረሰ ይሁን። አሜን። ክብሪ ይገለጥ። አሜን። ከኛ ጋር አሁን የልብ ፈቃድ በክርስቶስ ኢየሱስ የተገለጠ ይሁን። አሜን። የምታደርግ ነገር ሁሉ ስለ ስሜ ስለ ክብሬ አድርግ። ክብሩን ግን ተገልለ ለራሴ ውሰድ በጌታ በኢየሱስ ክርስቶስም ስትል አሜን። አሜን። ዛሬ የምናየው የእግዚአብሔር ቃል የሚገኘው መዝሙረ ዳዊት በቅንፍ 62 ከቁጥር 10 እስከ 12 ነው። አረዱቤ ዋቀዮ ከኖሊን ርማኑ ፋርሳ ዳዊት ጃተሜ ለማ ኩራኒ ተንከቁ ዳላማት ይችላል። ሳልምስ ቻፕተር 62 ቨርስ 1 ስሩ ቨርስ 10 ስሩ 12 በጌታ በኢየሱስ ማነባለሁ። አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ብበዛ ልባችሁ አይኩራ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው፣ አቤቱ ምሕረትም ያንተ ነው። አንተ ለእያንዳንዱ እንደ ስራው ፍዳውን ትሰጣለህ ይላል። የእግዚአብሔር ስም ብሩክ ይሁን። ኦሮሞ ፈነን ድብሳ ዋንት ዶርስሳን ፋርሳ ዳዊት በቆና ያተሚ ለማ ለኮብ ሰቆን የመቁረ ለማት ዋንት ዶርስሳን አርገሙ ነመነትና ዋንት ዶርስሳን አርገሙ ነመነትና ዋንት ሳምቻን አርገሙስ አከ ቅሌንሰ ተውሳ ቤካ ቀቤኝ የጉደተስ ገራን ኬሰን እስራ እንካትና ዋቀዮ ተካ ዱበቴራ አንጎን ከንሳ ከተኤ ለመፋስ ዱበቴራ አንስ ከነጠጌራ ጋሩማን ከንኬቲ ያጎፍታ አትነማፍ አኮ ጂሳት ገቲሳ እንደብታ ዋቀዮ ገለነተው። የእግዚአብሔር ስም የተመሰገነ ይሁን። አመፃን ተስፋ አታድርጉ ይላል። ዋና ምን አነብደትና ቅሚያንም አትተማመኑት። ሳምቸት አብዲን ጉረትና ባለጠግነት ብበዛ ይላል ልባችሁ አይኩራ ይላል። ቀቤኛን ዮባየቴ ለጴን ኬሰኔ እኔ በሚን አዎ፣ ብዙውን ጊዜ ሰዎች በዚህ ምድር ላይ ያሉ ሰዎች አመፃን ተስፋ አድርጎ ነው እንጂ እግዚአብሔርን ተስፋ አድርጎ አይደለም የሚመኩት። ነሞኒ ብዬ ለፋቀን ሮጅራተን ዋቀየውን አብዲ ጉረታይትም ታይኒ ዋንተ ሀምና አብዲ ጉረተን ይጅራቱ አብዛኛው ባየን ክፉ ምናምን እንዴት እንደምሰራ ነው እንጂ ሀሚና ከምትነ ከጎረሙ መሌ በእግዚአብሔር ላይ ተስፋ አድርጌ እንደዚህ አደርጋለሁ የሚል የለም። ዋቀየውን አብዲ ጉረት የተነከስ ጉረ ገንጀር እንጀሩ ለዛ ነው መዝሙረኛው ይህንን ስናገር ዳዊት ይህንን ስናገር እንደዚህ አለ። እግዚአብሔር አንድ ጊዜ ተናገረ ይላል። አባን ፋርሳ ከና ዳዊት ከና ፊቲ ዋቀዮ የሮ ተኮዱበት አልተኮዱበት። እግዚአብሔር አንድ ጊዜ ተናገረ እኔም ይህን ብቻ ሰማሁ አለ። ዋቀዮ ሮ ተኮዱበት አነስ ከነ ነገ ይጀደ ዳዊት ጋ ሮ ዋቀዮ ተካነ ትዱበቱ አሎመ ተኮዳጋ ዳዊት እግዚአብሔር ሲናገር አንድ ጊዜ ነው የሚሰማ። ዳዊት እግዚአብሔር ሲናገር ሁልጊዜ አንድ ጊዜ ነው እንጂ ሁለቴ አይደለም።
ዳዊት ይሮዋ ቀይርበቱ ሲያላ ማሚቱን ታይኒ ሲመተ ቆራጋ በዚህ ዘመን ወደኛ ራሳችን ስንመጣ እግዚአብሔር ግን ስንት ጊዜ ተናግሮን አልሰማንም በረከና ገሩ ገረው ፍቅኛ ትወደብኒ ዋቀይ ሲያመቀርበናን ሲያመቃ እንነገኝ እግዚአብሔር በተለያዩ መንገድ ዋቀዩ ከራ አደገራራ በተለያዩ ነቢያት ራጆታ ገረግራራ በተለያዩ ፓስተሮች ፓስተሮታ አደገራራ በተለያዩ በእግዚአብሔር ሰዎች ነሞታ ዋቀዩ ነማዳገራ በቅዱስ ቃሉ ዱቤሳ ሰቆልቆሉራ በመዘምራን ፋርፈቶታ ተናግሮን ኑት ድበቴ ነገር ግን ኑይገሩ አልሰማንም እንአገኝ ዳዊት ግን አንድ ጊዜ እግዚአብሔር መናገሩን ይሰማ ነበር ዳዊት ገሮሮ መተኮ ዋቀዩ ዳጋ እንጂ ሺህ ጊዜ እግዚአብሔር መናገር አይጠበቅበትም ማለኩማ ዱቦቹ ዋቀዩ ነው እኮ እንደዛ ነው እግዚአብሔር በእግዚአብሔር ተወደደ ሰው እንደዚህ ነው የሚያደርገው ምን ዋቀዩ ጃለተሜ አከካና ጀካን ነው ጎዱ ዳዊት ዳዊትስ በዚህ ስፍራ ላይ እንደምንሰማው ዶክ ነጠቅ ማደገኙት ከእግዚአብሔር ሰማው አንድ ነገር ነው ከዋቀዩ ራረገ ይዋን መተቆራ እሱም ኃይል እግዚአብሔር ነው እንዴስ ምን ከዋቀዩት ኃይል የመንግስታት አይደለም ሁምኒ ከመውቶ ታሚቲ ኃይል የንጉሳን ቤተሰብ አይደለም ኡምኒ ከነ መውቶ ታሚቲ ኃይል የሰዎች አይደለም ሁምኒ ከነ መውቶ ታሚቲ ኃይል የተለያዩ ሰዎች አይደለም ሁምኒ ከነ መውቶ አዳግራሚቲ ኃይል የሰይጣን አይደለም ኡምኒ ከነ ሰይጣን አስሚቲ ኃይል በክፋት የተደራጁ ሰዎች አይደለም ሁምኒ ከነ አሚናን ወራወሊ ወሊ ወልታኒሚቲ ወልጉርሜሰን ወልጉርሜሰኒሚቲ ኃይል ግን እግዚአብሔር ነው ሁምኒ ገሮ ከዋቀዩት ኃይል እግዚአብሔር ነው ሁምኒ ከዋቀዩት ኃይል የባላጋራ አይደለም ሁምኒ ከንዲናሚቲ ኃይል የሰይጣን አይደለም ሁምኒ ከን ሰይጣናሚቲ ኃይል እግዚአብሔር ነው ሁምኒ ከዋቀዩት በዚህ ምድር ላይ ብዙ ኃይላቸውን የሚያሳዩ አሉ ለፈከን ረጥነ ምን ይሁ ምን ሳን ያርግሲ ሰንባየቱ ጅራ በዚህ ምድር ላይ ኃይላቸውን ክንዳቸው የሚያደርጉ አሉ ለፈከን ረጥነ ሞኒ ሁምነ ሳኒ እሬ ሳኒ ጀበይ ፈታ እሬ ይቆራ ሰንጅሩ ነገር ግን ኃይል እግዚአብሔር ነው አታው ማለውም ንከዋ ቀየውቲ ዛሬ ለእግዚአብሔር ህዝብ ኃይል እግዚአብሔር ነው ሐረለ ከሰበዋ ቀየው ሁምኒ ከዋ ቀየው ኃይል የማንም አይደለም ሁምኒ ከነማተ ቆየውቲ ኃይል የፋብሪካዎች አይደለም ሁምኒ ከን ወራወር ሻሚቲ ኃይል የኢኮኖሚ አይደለም ሁምኒ ከን ጅሬኛ ሚቲ ኃይል የተባበሩ መንግስታት ድርጅት አይደለም ሁምኒ ሞቶተው ከነራ ወሊገለኒ ሚቲ ኃይል ያደጉት ሀገሮች አይደለም የነሱ አይደለም ሁምኒ ከን ቢያተ ጉደተኒ ሚቲ ኃይል ግን እግዚአብሔር ነው ሁምኒ ገሩ ከዋቀዩት ኃይል በብዙ ጦር መሳሪያ ያላቸው አገሮች አይደሉም ኃይል ያላቸው ነሞታው ረሜሻ ወራና ደግራ ከመን ቢዮ ተገራገራራ ሚቲ ሁምኒ ከን ዋቀዮቲ ኃይል እግዚአብሔር ነው ሁምኒ ከዋቀዮቲ ዛሬም እናውጃለን አመለን ማዱባን ኃይል እግዚአብሔር ነው ሁምኒ ከዋቀዮቲ እግዚአብሔር ኃያል ነው ዋቀዮ ጉዳዳ ማንንም አይነቅ ማለት እኙን ለን ተፈቱ ኢዮብ እንደዚህ አለ ኢዮብ አቁመ ጀለ ስለዚህ ኃይል እግዚአብሔር ነው ካናፊ ሁምኒ ከዋቀዮቲ የእግዚአብሔርን ኃይል እውቅና ለማንም አንሰጥም ሁምኖ ዋቀዮ በየኩም ነማ ከምብራደ በርሲንላን ኃይል ግን እግዚአብሔር ነው ሁምኒ ከዋቀዮቲ ዛሬ ኃይል የሌላ እንደምመስላችሁ ኃይል የሌላ ነገር የምመስላችሁ አራ ካንምኒ ካን አንጎን ካንና ብራሴታን ኃይል ግን እግዚአብሔር ነው አንጎን ገሩ ከዋቀዮቲ ሁልጊዜ ኃይለኛ እግዚአብሔር ነው የሮ ከምትለ ሆምኒ ቀበስ ዋቀዮዳ አንድ ጊዜ ተናገረ እኔም ምን ብቻ ሰማለው ኃይል እግዚአብሔር ነው የሮመተኮ ነገይ ዋቀዮ ከመዱ ዋዱበት አንጎን ከሳከተ ይጀራ በዳዊት ዘመን ብቻ አይደለም የሮ ካን ዳዊት በረ ዳዊት ዋሚቲ በዚህ ዘመንም ኃይል እግዚአብሔር ነው አማለ በረከናለ ኡምኒ ከዋቀዮቲ ሌላ ፍጥረት አልተፈጠረም ኡምማ ከምብራራሚቲ ከአዳም ውጪ የተፈጠረ ፍጥረት አላየንም አዳምራ ካን አላተይ ከምብራራሚቲ ዳዊት እግዚአብሔር አንድ ጊዜ ስናገር አንድ ጊዜ ሰማው ኃይል እግዚአብሔር ነው ዳዊት ዋቀዮ ተኮዱበት አንስካን አገይ አንጎን ከዋቀዮቲ ጀለ ስለዚህ መሸወድ የለብንም ካናፊ ደገን ነው ማንንም ሊያታለለን አይችልም ካናፉን ምን ጎምሲ ኃይላለኝ ብሎ ማንንም ሊያታለለን አይችልም
ሁምነን ቀበጀደን ምቶ ኮንጎምሲ እኔ ጉልበታም ነኝ ብሎ ማንንም ሊያታለልን አይችልም። አኔ አንጎን ቀበጀደን ምቶ ኮንጎምሲ እኔ ብላተኛ ነኝ ብሎ ማንንም ሰው ኃይሉን ሊገልጥ አይችልም። አኔ አጤረ ጀሬ ካን ሁምነሳ ሞልሱ ተኮ ከምብራን እንጂ እኔ አዋቂ ነኝ ታዋቂ ነኝ ብሎ ኃይሉን መግለጥ አይችልም። አኔ በጋራ በከማሰስ ጀሬ ሁምነሳ ሞልሱ ተኮ ለንጂ ኃይል እግዚአብሔር ነው። አንጎን ከዋቀየቲ recognition የምንሰጠው እቅና የምንሰጠው ኃይል እግዚአብሔር ነው። ሜካኒኒ በእኑ በኮሰስ ካላኑ ቪ ካምቤኑ ካምቤ ከማታኤ ሁምኒካ ዋቀየቲ yes አሜን። ኃይል እግዚአብሔር ነው። አንጎን ከዋቀየቲ ዛሬ ወገኖቼ ኃይል እግዚአብሔር ነው። ሐረሌ ፍሮታቆ ሁምኒካ ዋቀየቲ ከእግዚአብሔር የበለጠ ኃይል የለም። ዋቀየረ ካን ጣሉ ሁምኒ ሄንጂ የሁል ጊዜ የዘላለም ክንዶች ከእግዚአብሔር በታች ናቸው። ሁምኒ ከዛ ኢሮንድማ ዋንት ጀባታቸውራ ዋቀዮ ገቲ ከእግዚአብሔር የሚበልጥ የሚበረታ የለም። ዋቀዮ ረጀባቱ ከምብራን እንጂ እግዚአብሔር ብርቱ ነው። ዋቀዮ ጭማራ እግዚአብሔር ኃይለኛ ስለሆነ በመሁሉም ነገር በበሽታ ላይ እግዚአብሔር ኃይለኛ ነው። ዋቀዮም ነቀበ ሰበቴ እኩበ ከመረትለ ኡምነቀበ ማንኛውም በሽታ በእግዚአብሔር ላይ ኃይል የለውም። ዶኩቢ ከመለ ዋቀዮ ረቱም ናይቀ ማንኛውም አንድ ድህነት በእግዚአብሔር ላይ ኃይል የለውም። ህዩም ከመለ ዋቀዮ ረቱም ናይቀ ማንኛውም አንድ ችግር በእግዚአብሔር ላይ ኃይል የለውም። ረክኒ ከመለ ዋቀዮ ረቱም ናይቀ ማንኛውም አንድ ሰቆቃ በእግዚአብሔር ላይ ምንም እውቅና የለውም። ሙደሚ ከመለ ዋቀዮ ረቲ በኩምሳ አርገቹነ ኃይል ግን እግዚአብሔር ነው። ኡምኒ ገሩ ከዋቀዮቲ ኃይል እግዚአብሔር ነው። አንጎን ከዋቀዮቲ ዛሬም ነገም ለዘላለም ኃይል እግዚአብሔር ነው። አረተው ቦሪስ አማ በረበራቲ አንጎን ከዋቀዮቲ ስለዚህ የምናመልከው አምላክ ኃይለኛ ነው። ከና ዋቅን ይዋቀ ፈኑ ጭማላ ማንንም የማይረታው እኛም ትዩ ኢሳ ጅጅሩ እንደንደው ከጉልበቱ ጋር ማንንም የማይስተካከል ኡምነሳ ወጅን ካን ወልግቱ እንደንደኝ ካን ወሊንግን እንጀር ክብር ለእግዚአብሔር ይሁን። አሜን። ኃይል እግዚአብሔር ነው። ምንካዋቀዩት ዛሬም እኛም እግዚአብሔር ስናገር እንሰማለን። ምን ሊያረዋቀየው ነው ትርበቱን ነገር እግዚአብሔር አንድ ጊዜ ተናግሮ ምን አለ? ኃይል እግዚአብሔር ነው። ዋቀያል ተቆድበት ማጀሬ አንጎን ከዋቀዩት ስለዚህ እኛ እንሰማለን። ካናብ ነው ይነገኝ ስለዚህ ሌላ ነገር እናቀም ካናብ ከምብራምቤን ያምላካችን እግዚአብሔር ስም ብሩክ ይሁን። መቃዋቀየው አይጥፋም። በዚሁ የዛሬውን ክፍለ ጊዜ እናበቃለን። የአስመረጥ ከነው ያራ ነራው እግዚአብሔር ፈቅ ብንኖር በሌላ ጊዜ ደግሞ ጉያብራ ዋቀዮ አየሜ እግዚአብሔር በሰጠን ቃል ጉያ ዋቀዮ ሰገሊሳ ነው ከነ ወለገር እንገናኛለን። ወለገር ጌታ ኢየሱስ ይባርካችሁ። ዋቀዮ ኢየሱስ ክርስቶስ ናይ ጸጋውን ያብዛላችሁ። አያነሳስኒ በባይስ የእግዚአብሔር ክብር በእናንተ ላይ ይሁን። ኡምኒ ዋቀዮ ሁሩ ዋቀዮ ሰኒ ወጅና የእግዚአብሔር ክብር አይለያችሁ። ኡምኒ ዋቀዮ ሰኒ ወጅና የእግዚአብሔር ኃይል አይለያችሁ። ኡምኒ ዋቀዮ ሰኒ ወጅና የእግዚአብሔር ሞገስ አይለያችሁ። ሲምቦ ዋቀዮ ሲኒ ወጅና የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ይስሐቅ የያዕቆብ በረከት ኤቢ ያዕቆብ የሐዋርያት በረከት ኤቢ ረገሞታ የነቢያት በረከት ኤቢ ራጆታ የእግዚአብሔር ሰዎች በረከት ኤቢ ጆሌ ዋቀዮ የአዲስ ክዳን በረከት ኤቢ ከኩሃራ ከእናንተ ጋር ይሁን ሲኒ ወጅና ተው አሜን።